ሙሐመድ ቢን የሚን ሱለይማን አልወስታ ይባላለሁ። ከህንድ ነው የመጣሁት። ሰላሙ አለይኩም ወረሕመቱላህ ወበረካቱ። ልስም አሊ አጥያ ኢብራሂም ምን ሻድ ጅእቱ ሙመሲላን ሊደውለቲ ፊ ሃዚህ አሊ አቂያ ይባላለሁ። ከቻድ ነው የመጣሁት። በኢትዮጵያ በሚካሄደው በዚህ ዓለም አቀፍ የቁራ ውድድር ላይ ለመሳተፍ ነው ሀገሬን ወክዬ የመጣሁት። ከዚህ በፊት ብዙ በሀገር አቀፍና ዓለም አቀፍ ደረጃ የተዘጋጁ ውድድሮች ላይ ተሳትፌ ያለው በኩዌት፣ በዱባይ፣ በግብፅና በሊቢያ የተዘጋጁት ላይ ታድሜ ያለው። በተለይ በሊቢያ በርቀት በተካሄደ ውድድር ላይ ተሳትፌ አንደኛ ሆኛለሁ። በግብፁ ደግሞ አራተኛ ሆኛለሁ። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم إن الذين آمنوا وعملوا الصالحات سيجعل لهم الرحمن ودا فإنما يسرناه بلسانك لتبشر به المتقين لتبشر به المتقين وتنذر به قوما لدا وكم أهلكنا قبلهم من قرن هل تحس منهم من أحد أو تسمع لهم ركزا اسمي ضياء الدين محمد رحيم من باكستان ضياء الدين محمد رحيم ببالالو የመጣሁት ከፓኪስታን ነው። በአስር ዓመቴ ዳርል ኡሉም መድኒያ ከሚባል ትምህርት ቤት ነው እየተመረቅኩኝ። በዛው ቁርአን አፊዣ ያለው ቁርአንን ሸምድጄ የጨረስኩት በአስር ዓመቴ ነው። አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ረህማን ረሂም ولما بلغ أشده واستوى آتيناه حكما وعلما وكذلك نجزي المحسنين ودخل المدينة على حين غفلة من أهلها فوجد فيها رجلين يقتتلان هذا من شيعته وهذا من عدوه فاستغاثه الذي من شيعته على الذي من عدوه فوكزه موسى فوكزه موسى فقضى عليه قال هذا من عمل الشيطان إنه عدو مضل مبين صدقت يا رب العالمين አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢስሚ ዑስማን በደር ሙፍቲ በደር ሙኒር ጅእና ሚን ፓኪስታን ሊሙሳበቀት ደውልያ ኢትዮጵያ። ዑስማን በደር እባላለሁ። በኢትዮጵያ በሚካሄደው በዚህ ዓለም አቀፍ የቁራ ውድድር ለመሳተፍ ከፓኪስታን ነው የመጣሁት። ሙናቂድ ሆቴ ሄ ይስሌ ኪ ሀም አፕኔ በቾ ኮ ቁርአን ከሪም ኪ ታዕሊም ዴከር ፑክታ ሴ ፑክታ ሓፊዝ በናይ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እስሚ ሙሐመድ ቢን የሚን ሱለይማን አልወስታ ይባላለሁ። ከህንድ ነው የመጣሁት። ቁርአንን ሙሉ በሙሉ ሸምድጄዋለሁ። አዑዙ ይሄ ላይ ተመልከቱት። ማሻላህ ተባረካላህ፣ ማሻላህ ተባረካላህ። እስኪ ተመልከቱት ማለት ነው። እኔ እንጃ ከአስር ዓመት የሚበልጠው አይመስለኝም፣ ግን ማሻላሁ ተባረካላህ። ቁርአን ሐፊዝ ነው።
والله العظيم يزه ልጅ እናት እና አባት መሆን ራሱ መታደል ነው። ምክንያቱም ልጅ የእናት አባት ውጤት ነውና እናት አባቱ ራሱ ማሻአላህ አላጅዛቸውን ይክፈላቸው። ወላሂ እስኪ ማሻአላህ ያሁን ህፃን ልጅ እኔ እንጃ ወላ በጣም ደስ ይላል። ብቻ ሊ ሚን ለዱንከ ሱልጣነን ነሲራ وقل جاء الحق وزهق الباطل إن الباطل كان زهوقا صدق الله العظيم. بسم الله الرحمن الرحيم. الحمد لله والصلاة والسلام على سيدنا رسول الله وعلى آله وصحبه ومن والاه، أما بعد، أولا نحن نشكر أهل هذه البلاد، أهل إثيوبيا، أهل الحبشة، أهل دار الهجرتين على دعوتهم لنا في المسابقة القرآنية الدولية. መጀመሪያ ይህንን ውድድር ያዘጋጁትን እና እኛን የጋበዙንን ኢትዮጵያንን ለማመስገን እወዳለሁ። እቺ ሀገር የሁለት ህጅራ ሀገር ናት። የመጣነው ከህንድ ነው። ስሜ ሙሐመድ አብዱል አዚዝ እባላለሁ። ለህንድ ለመወዳደር የመጣውን ሙሐመድ ቢን የሜንን ይዤ ነው የመጣሁት። ሙሐመድ ከሁሉም ተወዳዳሪዎች ውስጥ ትንሹ ነው። በዘጠኝ ዓመቱ ነው ቁርአንን ያፈዘው። ምስጋና ለአላህ ስብሓነሁ ወተዓላ ይሁን። ከሁለት ቀን በፊት አዲስ አበባ ገባን። ይህንን ውድድር ያዘጋጁት የሰይድ እብን ሳቤት የቁርአን ማህበር ደማቅ አቀባበል አድርጎልናል። ኢንሻአላሁም እስተቅበሉና እስትቅባለን ሓረን ورحبونا ترحيبا ضخما ما شاء الله والحمد لله قد وجدنا هذا البلد وهذا المدينة وأهلها رائعين والجو والمدينة أيضا رائعة طيبة جميلة مباركة ሀገሪቷ ከተማዋ የአየር ሁኔታዋ ነዋሪዎቿ በጣም ደስ ይላሉ። እኛም በነሱ በጣም ደስተኞች ነን። ቤተሰቦቻችን መሀል እንዳለን ነው እየተሰማን ያለን። አላሁ አክበር አላሁ አክበር አላሁ አክበር ወላሂ ለአዚም አላህ ሱብሃነሁ ወተዓላ በሰላም በደስታ እሁድ ያድርሰን። መቼም ሁላችንም ጓጉተናል ማለት ሁላችሁም በጉጉት እንዳላችሁ ያው ምንም ጥርጥር የለውም ማለት ነው። ማን እንደሚያሸንፍ ማን አንደኛ እንደሚወጣ በዛ ላይ በቃ ዲባቡ ምናምኑ ያ ኢላሂ አላህ ሱብሃነሁ ወተዓላ በኸይር የሚጠናቀቅ ፕሮግራም ያድርገው። ወላሂ ለአዚም በጣም ደስ የሚል ነው። ማሻአላህ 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 ሳትሉ እንዳታ ወካነ ልኢንሳኑ ዐጁላ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ማይ ኔም ኢዝ ሐምዘ አልሐበሺ። I am coming from the United States, specifically from the state of Maryland. ሐምዛ ሀለበሽ ይባላለሁ። ከዩናይትድ ስቴትስ ሜሪላንድ ግዛት ነው የመጣሁት። የመጀመሪያ ውድድሬ በ2015 በዱባይ ነበር። አልሐምዱሊላ ሁለተኛ በመሆን ነበር ውድድሩን ያጠናቀቅኩት። ከዛ በኋላ ሌሎች ውድድሮች ላይ ስሳተፍ ነበር። በቅርቡ በ2019 በካናዳ በተዘጋጀ ውድድርም አልሐምዱሊላ አንደኛ ደረጃ በመውጣት አሸናፊ ሆኛለሁ። ማሻአላህ ተባረካለህ። እዚ ጋ ብዙዎቹ አንደኛ ደረጃ ሁለተኛ ደረጃ የወጡ ናቸውና አላሁ አክበር አላሁ አክበር። ይህን ፕሮግራም እስከማየው ቸኮልኩኝ። አላህ ስብሃነ ወተዓላ እዛ ቀን ያደርሰኝ። አላህ እናንተን የሚያደርሳችሁ። እውነት ነው የምላችሁ ጓጉቻለሁ እኔ።